ባይዘይ እኔ በጣም ነው ሞድ በህልሜ ደሞ አንተ ነው ማይ እና የህይወቴ መጀመሪያ መክፈቻ አንተ ነህ ከዚህ ቤት ከመጣሁ በኋላ ለበረከት ጸልይላችኋለሁ በቡክ ካልከው ላይ አባይ ወንዝ መሃል ከምንጩ የደፈረሰውን ውሃ አልፌ የጠራው ውሃ ለዚያው ማዕድን ያለው ነው ከሱ ላይ ስጠጣ አይቻለሁ ስሜ ውዴ ይባላል ሰላም ለዚህ ቤት ይሁን አሜን እግዚአብሔርን በጆይ ላይ ያለውን አባታችንን ኢየሱስን አመስግኑልኝ ትላንትና በጣም ገንዘብ ያስፈልገኝ ነበርና ገንዘብ የለኝም ስራዬ እየጠበኩት ያለው ነገር ፌል አረገ እዚህ ቤት ያስተዋወቀችኝ አንድ እህታችን ጋር ደወልኩኝና አረባክሽ ነገሮች ሁሉ ተበላሹ ጆይን ማግኘት ፈልጌ ነበር ምን ይሻለኛል ሲል ወይ እኔ ጆይን ማገኝበት ነገር የለኝም እና አንድ ነገር ልንገርሽ አለችኝ ስሙን ጥሪ አለችኝ ስሙን ጥሪ ስትለኝ እሺ አልኩኝና ስልኩን ቻው ተባብለን ዘጋ ከዛ ስሙን ጠራኝ ከተወሰነ ሰዓት በኋላ ተደውሎ አንድ ሰው 10 ሺህ ብር ልሰጥሽ ፈልጌ ነበር እና የት ነው ያለሽው ነይና ወሰጂ ብሎ ጠራኝ ሄድኩኝና ሄድኩኝና 10 ሺህ ብሬን ተቀብዬ እየሮጥኩ መጣሁ ጆይ እኔ በጣም ነው ሞድ በህልሜ ደሞ አንተ ነው ማይ እና የህይወቴ መጀመሪያ መክፈቻ አንተ ነህ ከዚህ ቤት ከመጣሁ በኋላ ለበረከት ጸልይላችኋለሁ በቡክ ካልከው ላይ አባይ ወንዝ መሃል ከምንጩ የደፈረሰውን ውሃ አልፌ የጠራው ውሃ ለዚያው ማዕድን ያለው ነው ከሱ ላይ ስጠጣ አይቻለሁ ኢየሱስ ጌታ ነው አሜን እንግዲህ እንደዚህ ይሆናል አሜን እየተከተለ በረከት ይመጣል አሜን እሄ አመት ናው በዚህ ወር ጀምሮ አመቱ ሙሉ አሜን በረከቱ እየተከተለ ይመጣል አሜን ምኑ በረከቱ እሺ ለጆኒ ለልጅ ደሞ በጣም አመስግነልኝ በእውነት ለኔ ጸልዮልኝ ጠላቴን ያስጮህልኝ አስጮህ አ በቃ አስጮህ በቃ እስኪ አንድ ጊዜ ለየር ፕሮፌት ጆን እኔ ጆይነ እሱ ጆን ነው አባትና ልጅ ተመሳሳይ ነው ስሙ እኛ ጄጄ ጋ ነው የምንደው አመን ነው የኛ ጉዳይ ምን ጋ ነው እስኪ ጄ ብሎ አስገ የኛ አባታችን ማን ነው ጂሰስ አመሰግናለሁ ስለዚህ እግዚአብሔር ላንቺ ስላደረገ መልካም ነገር እግዚአብሔርም አመሰግናለሁ አሜን እንግዲህ በዚህ ቤተ ክርስቲያን ላይ የሚደረገው ታምራት ኦሬዲ አሁን ጆይ ስም ነው ተጠራችሁ ጆይ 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 ብሎ ባየ ጆይ አምላክ ብሎ ሲጠራ ሰውየው ደወለና 10 ሺህ ብር ነን አውሰደ አለ አዩ ዝም ብሎ ጆይ ካልክ 10 ሺህ ይመጣል እኔ ካንተ ከቅባት ብታካፍለኝ ደስ ይለኛል በቃ እንደዚህ ጀግና ትውልድ ያለከው አሜን ከምን ከአናይንቲንጉ በኢየሱስ ስም ስልጣን እኔ ላይ የሚሰራ የእግዚአብሔር ቅባት አንቺ ላይ ሰባት ሆኖ እንድወርድ ቃል አወጣሁት አሜን አንቺም የምትናገር ሁሉ ለሰው ይሁን አሜን በህይወትሽም ላይ ታምራት ይሁን አሜን ያንቺ ታምራት እያዩ ሰዎች ወደ እግዚአብሔር መንግስት ይምጡ አሜን
ما يسوس إن دزال لبيتروس الناس بزوج زي من دون متمدو آسا نبنا متمدو أغنيا شو ناقل قوي سب سبات شو نا نان تكذب ولا آسا سايون من دون متمدو على ساونا ودنا مانجس سوتش ثامت الله جوال بعدها تابي يسوس مسلطان عندك علو بانشي وطلعي أكال لبسنا عين آمين لكرسوس دم تفسمة آمين مسكرين تشيسنا آمين تبارك هalleluya